ሰላም ቤተሰቦች እንዴት ናችሁ? ሰላም ነው አለን። ዛሬ ደግሞ ፕሮቨርብስ የሚለውን እናያለን ማለት ነው። ፕሮቨርብ ማለት ነው ምሳሌያዊ አባባሎች ወይም አነጋገሮች ማለት ነው። ስለዚህ ዛሬ ፕሮቨርብ እናያለን ማለት ነው። እና አዲስ የሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ ቻናሉን እያሳደጋችሁት ወደፊት እንቀጥላለን ማለት ነው። ቤተሰቦች ደግሞ ላይክ ማድረግ እንዳትረሱ። እና የዛሬው ትምህርት ምሳሌያዊ አባባሎች እናያለን ማለት ነው። ያው ፕሮቨርብ ምንድነው? ነገርን ለማሳመር የሚረዱ አባባሎች። ነገር በምሳሌ ጠጅ በብርሌ ይባል የለ። ስለዚህ እንዴት ነው አንድን ሰው በቀላሉ እንዲረዳን የምናደርግበት መንገዶች ናቸው ማለት ነው ፕሮቨርብ። ቀጥታ ወደ ትምህርቱ እንገባለን። አንደኛ absence makes the heart grow fonder. absence makes the heart grow fonder ምን ማለት ነው? ሰው የሚመሰገነው ሲርቅ ነው። so absence makes the heart grow fonder ሰው የሚመሰገነው ሲርቅ ነው ለማለት እንደዚህ እንላለን ማለት ነው። absence makes the heart grow fonder ብለን መግለጽ እንችላለን ማለት ነው። ይህ ምሳሌያዊ አባባሎች ወይም አነጋገሮች ነው ማለት ነው። just in this way መግለጽ እንችላለን ማለት ነው። እነዚህ ምሳሌያዊ አነጋገሮች ንግግርን ለማሳመር የሚጠቅሙ ናቸው ማለት ነው። ስለዚህ ወደ ቀጣዩ ደግሞ እንሄዳለን። ሁለተኛ a bird in the hand is worth two in the bush. a bird in the hand is worth two in the bush ምን ማለት ነው? ከሩቅ ዘመድ የቅርብ ጎረቤት ማለት ነው። ከሩቅ ዘመድ የቅርብ ጎረቤት ይሻላል እንደማለት ነው። በእጅ ያለ ነገር ይሻላል ከመመኘት፣ የሩቁን ከመመኘት ቅርብ ያለው ነገር ይሻላል እንደማለት ነው። a bird in the hand is worth two in the bush ማለት ነው። ስለዚህ ከሩቅ ዘመድ የቅርብ ጎረቤት ለማለት በእንግሊዝኛ ብንጠየቅ ምን እንላለን ማለት ነው? a bird in the hand is worth two in the bush እንላለን ማለት ነው። ወደ ቀጣይ እንሄዳለን። ሶስተኛ a burnt child dreads the fire. a burnt child dreads the fire እሳትን ያየ በልጥ በረየ ወይም በልጥ በረገገ ማለት ነው። ያው የሆነ ነገር ያየ ሰው ይማራል፣ ከዛ የሆነ ነገር ይፈራል ማለት ነው። so a burnt child dreads the fire ማለት እሳትን ያየ በልጥ በረየ ማለት ነው ማለት ነው። አራተኛ a fool vents all his feelings. a fool vents all his feelings ሞኝና ወረቀት ያስያዙትን አይለቅም ወይም የሞኝ ለቅሶ መልሶ መላልሶ ማለት ነው። ያን ቼክ የሚል ሰው ያዘው የማይለቅሰው ያው ሞኝና ወረቀትን ያስያዙትን አይለቅም ብለን እንገልጻለን በአማርኛው። በእንግሊዝኛው ምን ይሆናል? a fool vents all his feelings ብለን በእንግሊዝኛ መግለጽ እንችላለን ማለት ነው። ምን ማለት ነው? ሞኝና ወረቀት ያስያዙትን አይለቅም ወይም የሞኝ ለቅሶ መልሶ መላልሶ። አምስተኛ a friend in need is a friend indeed. a friend in need is a friend indeed. ጥሩ ጓደኛ በችግር ጊዜ የሚደርስ ነው። ጥሩ ጓደኛ በችግር ጊዜ የሚደርስ ነው ለማለት በእንግሊዝኛ ምን ይሆናል? a friend in need is a friend indeed ብለን መግለጽ እንችላለን ማለት ነው። ያው ብዙ ምሳሌዎች አነጋገሮች አሉ። እነሱን በእንግሊዝኛ ማወቅ ንግግራችንን ለማሳመር እና ለማድመቅ በጣም አስፈላጊ ናቸው ማለት ነው። ስለዚህ እነዚህን ምሳሌያዊ አነጋገር ማወቅ አለብን።
እና ስፔሻል አገላለጾችም ስፔሻል ኤክስፕሬሽን እነሱንም ማወቅ አለብን። ከዛ ንግግር በጣም ቀላል ነው የሚሆነው። ወደ ቀጣይ እንሄዳለን። A friend in need is a friend indeed. ጥሩ ጓደኛ በችግር ጊዜ የሚደርስ ነው ማለት ነው። እነዚህ ብለን እንገልጻለን። ወደ ስድስተኛ እንሄዳለን። After a storm comes calm. After a storm comes calm. ያው ካልም ብለን አይነበብም። ይሄኛው የመጨረሻው ካልም አይደለም ሳይሆን ካም ነው የምንለው። After a storm comes calm. ሁሉም ያልፋል እስኪያልፍ ያለፋል። ስለዚህ ሁሉ ያልፋል ለማለት ከፈለግን ምን እንላለን? After a storm comes calm. After a storm comes calm እንላለን ማለት ነው። ስለዚህ ሁሉም ያልፋል እስኪያልፍ ያለፋል ብሎ በእንግሊዝኛ ለመግለጽ ይሄንን ፍሬዝ ወይም ይሄንን አረፍተ ነገር ወይም ይሄን አባባል በእንግሊዝኛ መያዝ አለብን ማለት ነው። ሁሉም ያልፋል እስኪያልፍ ያለፋል። After a storm comes calm. ሰባተኛ All that glitters is not gold. All that glitters is not gold. የሚያብረቀርቅ ሁሉ ወርቅ አይደለም። አንድ ሰው በእንግሊዝኛ የሚያብረቀርቅ ሁሉ ወርቅ አይደለም። ወይም ሌላ ማባባል አለ በአማርኛ። ለምሳሌ መጽሐፍ በሽፋኑ አትመዝነው የሚባል ነገር አለ እና የሚያብረቀርቅ ሁሉ ወርቅ አይደለም። ተመሳሳይ አባባል ናቸው። እነዚህም በእንግሊዝኛ ግለጽ ብንባል እንዴት እንገልጻለን ማለት ነው? All that glitter is not gold ብለን መግለጽ እንችላለን ማለት ነው። ስለዚህ እነዚህም ፕሮቨርቦች ወይም ምሳሌያዊ አባባሎች በጣም ለንግግር ጠቃሚና ንግግራችን የሚያሳምሩ ድምቀቶች፣ ቅመሞች ናቸውና እነዚህ መያዝ አለብን ማለት ነው። ወደ ቀጣይ ደግሞ እንሄዳለን። ስምንተኛ An apple a day keeps the doctor away. An apple a day keeps the doctor away. ምን ማለት ነው? ታሞ ከመማቀቅ አስቀድሞ መጠንቀቅ ብሎ ለመግለጽ በእንግሊዝኛ ይህንን እንጠቀማለን ማለት ነው። An apple a day keeps the doctor away ማለት ያው ቀጥታ ስንተረጉሙ በቀን አንድ አፕል ከተጠቀምን ከዶክተሮች ያርቀናል። ጀስት እንደዛ ከተረጎም ግን ይህ ምሳሌ አባባል ስለሆነ ምን ማለት ነው? ታሞ ከመማቀቅ አስቀድሞ መጠንቀቅ። An apple a day keeps the doctor away። ስለዚህ ይህ ማለት ታሞ ከመማቀቅ አስቀድሞ መጠንቀቅ በእንግሊዝኛ እንደዚህ ይገለጻል ማለት ነው። ለዚህ ተመሳሳይ ሌላም አለው በእንግሊዝኛ እሱን እናያለን። An apple a day keeps the doctor away። ታሞ ከመማቀቅ አስቀድሞ መጠንቀቅ ማለት ነው። ዘጠነኛ ስንሄድ ደግሞ ይህም ተመሳሳይ ነው። Prevention is better than cure ምን ማለት ነው? ታሞ ከመማቀቅ አስቀድሞ መጠንቀቅ ማለት ነው። ተመሳሳይ ነው። An apple a day is ጊዜ እንደገለጽ ነው ማለት ነው። An apple a day is away the doctor እንዳልነው ማለት ነው። ስለዚህ prevention is better than cure ተመሳሳይ ናቸው ሁለቱም እንግሊዝኛ ሆነው ምን ማለት ነው? ታሞ ከመማቀቅ አስቀድሞ መጠንቀቅ የሚለውን አባባል ይገልጹልናል ማለት ነው። በዚህ መሰረት እነዚህ ምሳሌ አነጋገሮችን ኦር ፕሮቨርቦችን አውቀን ንግግራችንን ማሳመር እንችላለን ማለት ነው። በዚህ መሰረት ምሳሌ አነጋገርን ማወቅ እና መረዳት እንችላለን፣ ንግግራችንን ማሳመር እንችላለን ማለት ነው። የዛሬው ትምህርት ይሄ ይመስላል። በቀጣይም ተመሳሳይ ትምህርት ይቀርባል ማለት ነው። አዲስ የሆናችሁ ሰብስክራይብ ማድረግ እንዳትረሱ። ቤተሰቦች ደግሞ ላይክ፣ ሼር፣ ሰብስክራይብ አርጎ። የዛሬው ትምህርት ይሄ ይመስላል እና ያው ሌሎች ትምህርቶችንም ይቀርባል በዚህ በተመሳሳይ መንገድ።